ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኢትዮጵያ ውስጥ በአማርኛ ቋንቋ የታተመ የመጀመሪያ መጽሐፍ። ሐጅ ሳኒካ ላይ ያልቀራ ያላነበበ ያልተማረ ሰው አታገኘም። ይህ ሁሉ በአዲስ አበባ ውስጥ ላለ ኢማም አሊም ሰበብ ነው። የሀበሻው ሙፍቲ ነበር የሚባሉት በጊዜ አረብ ሀገራት ወይም የሙስሊም ሀገራት መሪዎች በሚመጡበት ጊዜ ተቀብለው ብዙዎችን አነጋግረዋል። በሻፊዒ መዝሀብ ማስተማር እንዳለባቸው ተገንዝበው በዛ ጀመሩ። በጣም ተቀባይነት አላቸው። በጣም ትልቅ ስም አላቸው። ከአቡነ ተክለ ሃይማኖት ጋር በጣም የቀረበ ግንኙነት ነበራቸው። አላህ የሰጣቸው አክላቅ ችሎታ ሰጥቷቸዋል፣ ሒልም ሰጥቷቸዋል። ስለሳቸው ብታወሪ ተመስጦ የማያወራሽ ተመስጦ መልስ የማይሰጥሽ ሰው የለም። ዓለም አቀፍ የሆኑ ሃይማኖታዊ ስብሰባዎችም ተካፍለዋል። ኢማምን ሁላ የነሸሩ ዑለማኡን ሁላ የዘረጉ ዲነል ኢስላምን የዘረጉ ምንም የማያጠራጥር ሐጅ መሐመድ ሳኒ ነዎት። በነብዩ መሐመድ ቃልና ተግባር በአረብኛ ቋንቋና ስነ ጽሁፍ በቁርአንና በሸሪዓ ህግ ሰፊና ጥልቅ የሆነ ዕውቀት ነበራቸው። የሃይማኖት ትምህርታቸውን የቀሰሙት በሀገር ውስጥ በባህላዊ መንገድ ነበር። ሐጂ መሐመድ ሳኒ ሀቢብ ሐጂ መሐመድ ሳኒ ሀቢብ ከደሴ የመጡት በ1959 ዓ.ም ንጉሱ ቅዱስ ቁርአን እንዲተረጎም አዘው ከተርጓሚዎቹ አንዱ በመሆን ነው አዲስ አበባ የመጡት። አዲስ አበባ ከመጡ በኋላ ቅዱስ ቁርአኑን ከመተርጎም በተጨማሪ ያረፉበት አካባቢ ለአንዋር መስጂድ ቅርብ ስለነበረ አንዋር መስጂድ ያስተምሩ ነበረ። ليس الغناء عن كثرة العرض ولكن الغناء غنى النفس بلا النبي ክብረት ብሎ ማለት የገንዘብ ብዛት አይደለም። ብዙ ሚሊዮን ይያለው ብዙ ገንዘብ ይያለው ሁሉ ጊዜ እንደው ምን ተገሰግቷል ለገንዘብ። የቀልብ ክብረት ከሌለ የእጅ ክብረት አይባልም። አዲስ አበባ ሰው የሚገርም ነገር በምንመጣ ጊዜ አንዋር ግቢ አዛን ተደረገ አንድ ሰው አይገኝም። ሶላት ይሰገር ዙህር ይሰገር የሚሄዳው ላይ አንድ ሰው ፈዘኩል ምናምን ሰፈር በኒን እንዲሆን ነበር። እኛ ተመጣን በኋላ ነው በዒልሙ ምክንያት ነው ሲበረክት ይኸው ቀየው ሁላ ሙስሊም የሆነው አሁንተኛ በኋላ ነው እንጂ እስልምና ያለ ይመስል ነበር። አዲስ አበባን ያቀኑት ሐጂ መሐመድ ሳኒ ናቸው ቢባል ትክክለኛ ነው። ለምን እኛም ብናቀነው የሐጂ መሐመድ ሳኒ ውጤት ነን። ሀበሻ ከዋክብት ነው የሚለው ሸህ መሐመድ ኢብራሂም ነው ያዘጋጁት። ሐጂ መሐመድ ሳኒ ሀቢብ ታሪክ በ1906 ተወልዶ በ1971 ዓ.ም ሞቶ ነው የሚለው ገጽ 230 ጀምሮ የተወሰኑ እንትኖችን ጠቅሶ ስለ ህይወት ታሪካቸው ያስቀምጠው ነገር አለ። አጼ ኃይለ ሥላሴ ከፈረንሳይኛ ወደ አማርኛ ያስተረጎሙት ቅዱስ ቁርአን ብዙ ስህተት ነበረበትና አልጥም ብሏቸው ስለነበር ከአረብኛ ወደ አማርኛ ቋንቋ የሚተረጉም ሰው ሲያፈላልጉ ሐጂ መሐመድ ሳኒ አንዱ በመሆን ከማስተባበር እስከ መተርጎም ያለውን ሂደት ኃላፊነቱን ወስደው ከዳር አድርሰውታል። ለኢትዮጵያ እስልምና አሻራቸውን አስቀምጠዋል ብለን የምንለው ይሄ አማርኛ ቅዱስ ቁርአን ነው። የተረጎሙት እንግዲህ ፎቶአቸውን የምትመለከቷቸው ሐጂ ሰይድ ሼህ ሰይድ መሐመድ ሳዲቅ እና ሐጂ መሐመድ ሳኒ ሀቢብ ናቸው ማለት ነው። የታተመው ቦሌ ማተሚያ ቤት ነው ለመጀመሪያ ጊዜ ማለት ነው። ታተመው የተወሰኑ ኮፒዎች ነበሩ መውጣት የቻሉት ለመጀመሪያ ጊዜ። የጻፏቸው መጽሐፍቶችን በተመለከተ ሐጂ መሐመድ ሳኒ ሀቢብ ህዳር 1992 ዓ.ም አዲስ አበባ ላይ የተተረጎመው ታትሞ ሳይታተም የቆየ ግን የሳቸው ጽሁፍ የሆነ ስለ ሐጅና ዑምራ ማወቅ የሚገባን 112 ጥያቄና መልስ የሚል መጽሐፍ አላቸው። ስለ እስላም ለማወቅ በአማርኛ ቋንቋ የሚል ሐጂ መሐመድ ሳኒ ሀቢብ ደራሲ በደራሲነት አሳታሚና አዘጋጅ ደግሞ ሐጂ መሐመድ ሰይድ የሆኑ ሌላ አንድ ኪታብ አላቸው። ለቁርአን ትርጉም ከደሴ ወደ አዲስ አበባ የመጡት ሐጂ መሐመድ ሳኒ ኑሯቸውን አዲስ አበባ በማድረግ የሙስሊሙ ህብረተሰብ የሃይማኖቱን አመጣጥና እምነት ይበልጥ እንዲረዳ ለማድረግ በርካታ መጻሕፍትን በአማርኛ ቋንቋ ጽፈው አበርክተዋል።
አባቴ ያው የተለያዩ መጽሐፍቶችን ጽፈዋል። በህዝብ ዘንድ በጣም ተወዳጅነት ያለው መጽሐፍ የተላቁ መሐመድ ነብይ ሰለላሁ ዐለይሂ ወሰለም የሳቸው የህይወት ታሪክና እስልምና የሚል ነው። እሱ በጣም ብዙ ተወዳጅ መጽሐፋቸው ነው። ሌሎችም የታተሙም ያልታተሙም መጽሐፍቶች በብዛት አሏቸው። የጻፉት መጽሐፍ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኢትዮጵያ ውስጥ በአማርኛ ቋንቋ የታተመ የመጀመሪያ መጽሐፍ ለማለት ይቻላል። የኔ መጽሐፍ እንደ ሁለተኛ ይቆጠራል። መልእክተ እስላም የሚባለው እሳቸው የጻፉት መጽሐፍ በእሳቸው ላይ ከፍተኛ ተጽዕኖ ያሳደረ ይመስለኛል። አኽላቃቸውን ስንመለከት ልክ ነብዩ ሰለላሁ ዐለይሂ ወሰለም ያስተላለፉት ያስተማሩት የራሳቸውን ፈለክ ተከትለው እጅግ ትሁት ህብረተሰቡን አክባሪ አንድም ቀን ሀጂ ፈገግ ከማለት ውጪ የሳቁበት ጊዜ አላውቅም። 3 አመት ተኩል ከሳቸው ጋራ ቅብር በሆኜ ሰርቻለሁ። እንግዲህ ሲያስተምሩ ሲናገሩ ትህትናቸው ሰውነታቸው ላይ ይታያል። ይህ እንግዲህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክን በሚጽፉበት ጊዜ እያንዳንዱ ባህሪ ወደ ውስጥ ስለገባ ሀጂ እንደዚህ ያለ ገጽታ የነበራቸው ሰው ናቸው። ለመጀመሪያ ጊዜ ልጁን ያነበብኩት የኢትዮጵያ እስልምናና የነቢዩ መሐመድ ታሪክ የሚል መጽሐፍ ነበራቸው። ከዛ በኋላ በተለያየ ርዕስ የተጻፉ መጽሐፍቶች ነበሯቸው፣ ከቁርአን ከመተርጎም ባሻገር ወይም በኋላ ማለት ነው። እንግዲህ ውስጣዊ ይዘታቸውን የእስልምና ሃይማኖትን ነው የሚያስተምሩት። ሀጂ ስለ ኢማምነት፣ ስለ ኸጢብነት መንፈሳዊ ትምህርቱም ጠንቅቀው ስለሚያውቁ እርሳቸው የነበሩበት አካባቢ ወሎ ላይ መዝሃቡ በአብዛኛው ሐነፊ መዝሃብን የሚከታተል ነበር። አዲስ አበባ መጥተው ለመጀመሪያ ጊዜ እንግዲህ ተመርጠው ኢማም ሆነው ከተሾሙ በኋላ ሲያስተምሩ ወይንም ሲያሰግዱ የሐነፊን መዝሃብ ተከትለው አሰገዱ። ህብረተሰቡ ግራ ገባው። በዚህን ጊዜ ነው እንግዲህ ከስርዓቱ ካበቃ በኋላ ሰው ሐነፊ መሆኑን ይበልጥ የተገነዘቡት። እንግዲህ ሀጂ በመዛሂቦች 4ቱንም መዝሃቦች ጠንቅቀው ስለሚያውቁ ህብረተሰቡ አብዛኛው ሻፊዒ መዝሃብ የሚከተል የሆነ እንደሆነ በሻፊዒ መዝሃብ ማስተማር እንዳለባቸው ተገንዝበው በዛ ጀመሩ። ከዚህ ምን ወስደው አንድ ትልቅ መልእክት አለ። ምክንያቱም እስልምናው ሰፋ ያለ ስለሆነ የተለያዩ መዝሃቦች ቢኖሩም ሙስሊሙ እንደ አካባቢው የሚከተለው መዝሃብ ዓሊሙ ህብረተሰቡን በሙሉ ወደ እሱ ማምጣት ሳይሆን እሱ ወደ እነሱ መጓዝ ያለበት መሆኑን ያስተማሩ ትልቅ ዓሊም ናቸው። ሀጂ መሐመድ ሳኒ የእስልምና ሃይማኖትን አማኙ በሚገባ እንዲረዳ በቀላል ቋንቋና በአማርኛ ማስተማር ይገባል የሚል እምነትም ነበራቸው። በዚህም ተግባራቸው በእምነቱ ተከታዮች የተወደዱና የተከበሩ ከመሆንም አልፈው በመኖሪያ ቤታቸው ሳይቀር እየተገኙ በርካቶች እውቀትን እንዲገበዩ መንገዶችን አመቻችተዋል። ይህ ብቻም ሳይሆን በየአካባቢው መስጂድና የቁርአን ትምህርት ቤትም እንዲገነባ ያበረከቱት አስተዋጽኦ በቀላሉ የሚታለፍ አይደለም። እሳቸው ዘንድ ሐዲስ የሚባላል ሐዲስ ቀርቼ መጣለሁኝ ብዬ ደሴ እንዳሉ መጣሁኝ። ስመጣ ኑሯቸው ትንሽ በጣም ጠባብ ነው። ቤታቸው 2 ክፍል ነች። አንዷ ክፍል እንደ ሳሎን ትንሽ ናት፣ አንዷ መተኛ። በጣም በጣም የጠበበ ነው። እሳቸው ደግሞ የዞሮ ስህን የሚባል ትምህርት ቤት እየሄዱ ያስተምራሉ። ጠዋት ሱብህ ሰዕዴ ውስጥ ይሄዱ ያቀሩኛል። ማታ ደግሞ መግሪብ ሰዕዴ ውስጥ ኢሻ ያቀሩኛል። ብቻ ነኝ የምቀረው። ሀጂ ሳኒ ላይ ያልቀራ ያላነበበ ያልተማረ ሰው አታገኘም። ከዑለማዎች ሊቃውንት ዛሬ በህይወት ያሉ በኢማምነትም ይሆን በዑለማዎችም ቢሆን
ሐጅ ሳኒ ላይ ያልቀራ አንዋር መስጊድ አታገኝም። ከገጠር እየፈለሱ እየመጡ እዚህ በአንዋር መስጊድ ባገኙአቸው ጊዜ አንዳንድ ነጋዴዎችን እንኳን ያስተባበሩ ባካቸው የሚያስፈልጋቸውን ቀለብ የቤት ክራይ እንኳን ተባበሩአቸው ይላሉ። አጋጣሚ ነው ከመስተዋውሳቸው ሸህ ሰይድ አህመድ ሙስጠፋ ያን ጊዜ በ25 ሰንቲም እየከፈሉ ዳቦ እየገዙ የተማሩ ነበሩ። ዛሬ ያው ትልቅ ዓሊሙን ትልቅ ሙፈሲሩን አለ ቁርአኑን ማለት ነው። ጠባያቸው ጥሩ ነው። ዕልማቸው ጥሩ ነው። የሰው ክብር አላቸው፣ ሀያ አላቸው። እኛ ደግሞ በዛ ጊዜ የሚያጅባችሁ በዛ ጊዜ የዘመናዊ ትምህርት አሁ ከድነ ልጅ ሰላም ይወጣል ያከፍራለሁ የምንለው እንዴት ይህን የመሰሉ አሊም እንዴት አስተማሪ ይሆናሉ ብዬ በጣም አለቅጽ ቆጨኝ። ደረስነቴ ደግሞ እንዲህ ጠንከር ያለ ጥሩ ነው። እባክየታ የተዛ አውጥተህ እንዳው ዲህና ማደሪያ ስጣቸው እያልኩ ዱዓ አሳረግ ለቁርአን ትርጉም ተብለው እዝ ተጠሩ። እሳቸውን ብዬ ደግሞ እኔ እሳቸውን ተከትዬ ልክ በሳምንታቸው አዲስ አበባ መጣሁ። ቡኻሪ ሙስሊም ሐዲስ ጨርሼ ለመሄድ እዚህ ደግሞ አዲስ አበባ የሚያቀራ ደዕዋ የሚያደርግ ምንም ምንም የእስልምና መሪ ምንም የለም። እኔን ተከትሎ ደግሞ ተደሴ ዑመር የሚባል ተፍሲር ጀምሮ ነበር። እኔን ተከትሎ ደግሞ በሳምንት የመጣ አላህ የሳቸው ምርዚቁ ነው። እዚሁ ቀሩ፣ የኔ ምርዚቁ ነው። ያው እዚሁ ቀረን። ህብረተሰቡን በተለይ ዑለማዎችን የማዘጋጀት የማስተማር ፍላጎታቸው በጣም ከፍተኛ ስለነበረ ቤታቸው ውስጥ የራሳቸውን ሳሎን ቤት እንደ መማሪያ መድረክ አድርገው በርካታ ትላልቅ ዓሊሞችን ያፈሩ ትልቅ ስብዕና ያላቸው ዓሊም ናቸው። ከዓሊሞቹ መካከል እንግዲህ የተፈለገ እንደሆነ በርካታ አሁን ስማቸውን የምናውቃቸው አንዳንዶቹ ደግሞ አልፈዋል። እነ ሼክ መሐመድ ወሌ፣ እነ ሼክ ዙመካና፣ እነ ሼክ ሙስጠፋ፣ እነ ሼክ ሙፍቲ ሓጂ ዑመርን፣ እነ ሼክ ሰይድ አሕመድ ሙስጠፋ በአቅሳ መስጊድ ኢማም ናቸው። ቁርአን ተፍሲር የሚያስተምሩ ሳዑዲ አረቢያ ላይ ለብዙ ዓመታት ያስተማሩ አሁንም ቲቪ አፍሪካ ላይ ከፍተኛ አስተዋጽኦ እያደረጉ ያሉ ዓሊም ናቸው። በመሰል ሁኔታ ሐዲሱን በተመለከተ ቡኻሪ የሚያስተምሩ ሼክ መሐመድ ዘይን ዛህረዲን የሚባሉ አፍሪካ ቲቪ ላይ ያሉ አሉ። እሳቸውንም ያፈሩ እኚሁ ሼክ መሐመድ ሳኒ ሐቢብ ናቸው። አባቴ በአብዛኛው የሚያስተምሩት የነበረው ቤታቸው ውስጥ ነው። ጠዋት 11 ሰዓት ሲሆን ቤት ውስጥ የሚያድሩ ብዙ ሰዎች አሉ ለመማር። ከነዛ በተጨማሪ ሌሊት በ11 ሰዓት ይመጣሉ ሰዎች ቤት ቆርቁረው። የሌሊት የጠዋት ስግደት አለ። ያ የጠዋት ስግደት ከተሰገደ በኋላ በቀጥታ ወደ ትምህርት ነው የሚሄዱት። ከዛ እስከ 2 ሰዓት ድረስ ከ2 ሰዓት ተኩል ድረስ አስተምረው ወደ መስጊድ ይሄዳሉ። ሰዎች ተከትለዋቸው መስጊድ ይሄዳሉ። ያላቸውን ጊዜ ግማሹን የመስጊዱን ስራ በመስራት ወይም የመጅሊሱን ስራ በመስራት ያሳልፋሉ። ከዛ የተረፈውን እዛው መስጊድ ውስጥ ያስተምራሉ። እንደገና ለምሳ ሲመጡ ተከትለዋቸው ይመጣሉ፣ እዛ ያስተምራሉ። ማታም እንደዚሁ የሚያድሩ ያድራሉ። የሚሄዱ ከምሽት ስግደት በኋላ ከሁለት ሰዓት በኋላ ነው ወደ የቤታቸው የሚሄዱት እና 90% 95% ይባላል ጊዜያቸው የሚያሳልፉት በዚህ አይነት ሁኔታ ነው። ሐጅ ሳኒ በከተማ ሆነው በከተማ መኖራቸው አይደለም፣ እሳቸውም ከገጠር ነው የፈለሱት መሰረታቸው። ስለዚህ በዛ የነበሩትን ድጎማ በመስጠት ምክር በመስጠት ትልቅ ሚና ተጫውቷል ማለት እችላለሁኝ። ስለዚህ ለነኛ ደግሞ በአጀም የሚባል እየተጻፈ በአጀም ማለት እንግዲህ ፊደሉ በአረበኛ ሆኖ በአካባቢ ቋንቋ ምክንያቱም ኢንስቲትዩት የለም ትምህርት ቤት የለም በገጠር በዛ የጻፉን ያላረብቶ አደር ነርሶ አደር የሚሰማ ጅማ ያነበ ህብረተሰብ ዲኑን ጠብቆ እንዲቆይ ትልቅ ሚና ተጫውቷል። ስለዚህ ሐጅ ሳኒ ዑለማዎችን በገጠር የነበሩትን በመደጎም በመደገፍና በመምከር ትልቅ ሚና ነበራቸው ማለት እንችላለን። የሐጅ መሐመድ ሳኒ አሻራ
በአዲስ አበባ ብቻ የተገደበ አልነበረም። በገጠሩም ተስፋፍቶ ነበር ማለት እንችላለን። ይህ ሁሉ በአዲስ አበባ ውስጥ ላለ ኢማም አሊም ሰው ሰበብ ነው። ምክንያቱም የሰውን ብየመጣሁኝ እሱን እያለ ብዙ የመጣለ እኔን እያለ ብዙ የመጣለ እኔን እያለም የመጣው መሰረቱ ሰው ነው። እሱንም እያለ የመጣው መሰረቱ ሰው ነው። በአዲስ አበባ ውስጥ ኢማምን ሁላ የነሸሩ ዑለማውን ሁላ የዘረጉ ዲን አልኢስላምን የዘረጉ ምንም ማጠራጥር ሐጅ መሐመድ ሳኒ ነው። ሐጂ ወጭንቅላታቸውን የሚያውቁት ሐዲሶችን እንደ ተራ ዓሊም አይደሉም። ቀደም እንዳልኩት ሙሁርም ናቸው። ቢሮአቸው ገብተው ካሰገዱና ከቤት ከመጡ በኋላ ቢሮ አላቸው። ቢሮአቸው ልክ መለስተኛ ላይብራሪ ነው። ሁልጊዜ ሲያነቡ ሲጽፉ ሲያነቡ ነበሩ። እንግዲህ እንደ ወትሮው ዑለማዎቻችን በአብዛኛው ኹጥባ ሲያደርጉ የተጻፈና የተዘጋጀ መጽሐፍ ላይ ነበር ኹጥባ የሚያደርጉት። ሐጂ ግን የአካባቢውን ሁኔታ አይተው መንፈሳዊ ትምህርቱን ለአካባቢው ምቹ በሆነ መልክ ቀርጸው ሳምንታዊ ጁምዓ ላይ የሚሰጡትን ኹጥባ በዛ መልክ ሲያቀርቡ የነበሩ ናቸው። የሀበሻው ሙፍቲ ነበር የሚባሉት በጊዜ ብልህነታቸውና እውቀታቸው መስፋቱ ነው። ይሄ ቁርአን አሁን በአማርኛ ሲተረጎም አንዱ ከእሳቸው ናቸው። እስልምና ጉባኤ ሲመሰረት እሳቸው ናቸው። ከማረሳው ከጠቆሙኝና ከነገሩኝ የሆኑ ተማሪዎች ይሄ ደረሳ እንላቸዋለን እሳቸው ጋር አንዋር መስጊድ እየመጡ ይቀሩ ነበር። እንግዲህ ከዛ ሲመጡ ኪታብ ነበር ሐጂ መሐመድ ሳኒ ይዘው የሚመጡት። አንዱ ባለም ብቻ ወደ 6-7 ሊኖረው ይችላል። ስለዚህ አንዱ ተማሪ አረንዶችን ማታ ማታ መረጃ እንደሆነኝ ወይም ተጨማሪ እውቀት እንዳገኝ አንዷን ኪታብ ያወሱኝ ይላቸዋል። እሺ ብለው ይሰጡታል። እሺ ከሰጡት በኋላ ወስዶ ይሸጠዋል። ለካ አልመለሰላቸውም። ደግሞ ከዛ ሲዞሩ አንዋር መስጊድ ዙሪያ ላይ ሲሸጥ በአደባባይ ያገኙታል። እንደው እባካችሁ እቺ ኪታብ ጠፍታ የነበረ ልግዛችሁና ልውሰዳት ብለው ገንዘባቸውን ከፍለው ወሰዱ። ሰማሽ? ከዛ ልጁ አፍሮ ይመጣል። አትቸገር፣ እኔ ገንዘብ መልሼዋለሁኝ። ምክንያቱም አንዱ ባለም ነበር የጎደለባቸው። ለምን ጠንከር ያለ አቋም አይሰጡም ስናቸው፣ ኧረ ደግሞ እውቀት ለማገኘት ብሎ እየመጣ ቢሸሽሳ። ስለዚህ ወጪ እዚህ ድረስ ነበር እንግዲህ ሰዎች እንዲማሩ ሲጋብዙ የነበረው እንዲያከብሯቸው ልዩ ተሰጥቶ ነበራቸው ማለት እንችላለን። ሐጂ መሐመድ ሳኒ ሐጂ እንግዲህ የተለያዩ አመለካከት ያላቸውን ሰዎች እንዴት አርገው አንድ አርገው አብረው እንዲሰሩ እንዳደረጉ سنመለከት የሳቸውን ስብእና ያመለክታል። ሐጂ በነገራችን ላይ ስለመጻፋቸው ሳይሆን ያስተማሩትን መሰረተ ሐሳብ سنይዝ ነው ማንነታቸው ምናውቀው። ታላቅ የዳዕዋ ሰው ነበሩ። ትምህርት አዲስ አበባ ውስጥ ብቻ መቆየት የለበትም። በየጁምዓው እሳቸው ካሉበት መስጊድ ውጪ 12 ትላልቅ መስጊዶች ተመርጠው ዓሊሞች ተዘጋጅተው ርዕስ ተመርጦ በየመስጊዱ ሄደው እንዲያስተምሩ ይደረግ ነበር። በሚልኩበት ጊዜ ደግሞ ጥንድ አድርገው ነበር የሚልኩት። የሻፊዒ መዝሀብ አመለካከት ያለው ሰው የሐነፊ መዝሀብ ያለው አመለካከት ያለው ሰው በጋራ ሆነው አንዱ ትምህርቱን ያዘጋጃል። በሚያቀርብበት ጊዜ በዚህ መስጊድ ላይ ያዳምጣል። በሚቀጥለው ጊዜ ደግሞ አሁን የሰጠው ሳይሆን ሌላው ዓለም የሚሰጥበት ሁኔታ ላይ አብሮ እንዲሰጡ ይደረግ ነበር። ከአዲስ አበባ ውጪ 50 ኪሎ ሜትር በአራቱ አቅጣጫ 50 ኪሎ ሜትር ራቅ ብሎ ባሉ መስጊዶች ዓሊሞች ሄደው ትምህርት የሚሰጡበት ሁኔታ ይደረግ ነበር።
በሁለተኛው ሳምንት ደግሞ 100 ኪሎ ሜትር ራቅ ብለው ትምርት የሚሰጥበት ሁኔታ ነበር። ሐጂ በነበሩበት ጊዜ የዳዋ ስራ በ14ቱም ክፍላተ ሀገራት በመጀመሪያ ዙር 7ቱን ክፍላተ ሀገራት ያንስ ክፍለ ሀገር ነበር የሚባሉት እንደዛሬ ክልል ሳይሆን ሄዶ የሚያስተምሩበት ሁኔታ ታላላቅ ዑለማዎች ከአዲስ አበባ ወጥተው ክፍለ ሀገር ገብተው ከዓሊሞች ጋር ተዋውቀው ትምህርት ሰጥተው የሚመለሱበት ሁኔታ ሁሉ ዘርግተው ነበር ብራንቹ ዑለማዎች ተማሪዎችን ችሎታቸውን ያዩ ወደ አረብ ሀገር ይሄዱ ተጨማሪ ትምህርትና ዕውቀት እንዲቀስሙ ተመለሰው ለወገኖቻቸው ዕውቀትን እንዳዳብሩ የኢትዮጵያን ታሪክ እንዳሳውቁ ትልቅ ምዕራፍ የተጫወቱ ትልቁ ዓሊም ናቸው። እንደ ሐጅ መሐመድ ሳኒ በሌላው ዓለም የተወለዱና ዜግነት ቢኖራቸውም ምን ያህል ሐውልት በተሰራላቸው ምን ያህል አደባባይ በተሰራላቸው ምን ያህል ተአምር በታሪካቸው በተጻፈ በተነበበ ረሃብን ድህነትን ኋላ ቀርነትን እንኳን ለመቅረፍ ትልቅ ሚና ትልቅ ጨዋታ የተጫወቱ ሰው ነበሩ። ሐጂ መሐመድ ሳኒ በነበሩበት ዘመን በመሰረተ ትምህርት ማዕከላዊ ኮሚቴ በ1977 ዓመተ ምህረት በድርቅ የተጎዱ ወገኖቻችን ለመርዳት በተቋቋመው ብሔራዊ የእርዳታ አስተባባሪ ኮሚቴ፣ ህገ መንግስት አርቃቂ ኮሚቴና በብሔራዊ ሸንጎ በአባልነት ከተሳተፉባቸው ሀገራዊ ጉዳዮች መካከል ጥቂቶቹ ናቸው። በ77 ድርቅ ጊዜ እንደሚታወቀው ከፍታችን አገራችን ከፍተኛውን ድርቅ ያስተናገደችበት ነው። 77 አንድኛው የእርዳታ ሰባሳቢ ክንፍ አባቴ የመሩት ቡድን ነው። እሳቸው የመሩት ቡድን ወደ አረብ አገራት በመሄድ ከፍተኛ የእርዳታ በማሰባሰብ ወደ ሀገር ይዘው መምጣት ለሚመለከተው የመንግስት አካል ጋር ያ እርዳታ ለተጎጂ ህብረተሰብ እንዲደርስ ተደርጓል። በጣም ተቀባይነት አላቸው። በጣም ትልቅ ስም አላቸው። በጣም ትልቅ ዝና አላቸው፣ ክብር አላቸው። ይሄ የስራቸው አስተዋጽኦ ነው። በጣም ኒውትራል ነበሩ፣ በጣም ፍሌክሲብል ነበሩ። እንዲህ ግትር የሆነ አቋም የላቸውም ነበር። ነገሮችን የሚፈቱበት የሚያዩት መንገድ በጣም ይገርማል። የአሁኖቹ ዳኢዎቻችን ወይም ደግሞ የአሁኖቹ ኡስታዞቻችን ከእሳቸው ሊማሩ የሚገባው በጣም ብዙ ነገር እንዳለ ይሰማኛል። ህዝቡን አንድ አድርጎ ለመያዝ ህዝቡ ባንድ እስልምና በሚባል መንገድ ላይ ባንድ አስተሳሰብ ባንድ እንትን ላይ እንዲሄድ አንድነትን ለመፍጠር የእሳቸው መንገድ በጣም ወሳኝ ነው ብዬ አምናለሁ። በደርግ ጊዜ የነበረው የሸንጎ አባል ነበሩ። እንግዲህ ያን ጊዜ መንግስት የሚመድባቸው ሰዎች ለይስሙላ ያው በየቀበሌው ይመረጣሉ ነው የሚባለው፣ ግን በህዝብ ተመርጠው የሸንጎ አባል ሆነው አገልግለዋል። የእስልምና እምነት ተከታዮች ልጆቻቸውን ዘመናዊ ትምህርት ማስተማር ከሃይማኖቱ ያርቃል ከሚል አስተሳሰብ ወጥተው ዘመናዊ ትምህርትን ጎን ለጎን እንዲያስኬዱና ከዘመኑ ጋር እንዲራመዱም ትልቅ ሚናን ተጫውተዋል። ይህ ብቻም ሳይሆን እርሳቸውም ዘመናዊ ትምህርትን ለማሳያነት ከመማርም አልፈው ያስተምሩም ነበር። والله يا حاج ثاني تلك صفاتاتهم تلك وقصالاتهم عالمناتهم عالمناتهم بمن هم بسلام السلام هو حيمانات عالمناتهم اليوم من يرمو نجر زمن يوم سمرت علاتهم انجليزيه وانت ينبس لك اندامارنيا اندامارنيا نم ينبس زمن اي تمرت لاي انجليه اسك 12ኛ ክፍል በመደበኛ ትምህርት ተምረው ከዛ በኋላ በአስተማሪነት ተመድበው እስከ ምጽዋ ድረስ በቀድሞ በኃይለስላሴ ዘመነ መንግስት የኤርትራ ጠቅላይ ግዛት ያው ኢትዮጵያ አካል ስለነበረ አስመራና ምጽዋ አካባቢ ተመድበው ያስተምሩ ነበር። ከዛ ከተመለሱ በኋላ ደግሞ ወይዘሮ ሰህኒን ትምህርት ቤት እንዲሁ በአስተማሪነት ተመድበው ይሰሩ ነበር። ደሴ ወይዘሮ ሰህኒን ትምህርት ቤት በሚያስተምሩበት ጊዜ በመጀመሪያ የግብረ ገብነት አስተማሪ ሆነው ነበር የገቡት። የግብረ ገብነት አስተማሪ ማለት ያን ጊዜ ከካሪክለም ውስጥ አንዱ ሆኖ
ለሁለት የግብረ ገብነት አስተማሪዎች መደባሉ በየትብርት ቤቱ በተለይ ለሙስሊሙ ለብቻ ለክርስትና እምነት ተከታዮች ደግሞ ለብቻ አባቴ ለክርስትና እምነት ከተመደቡት የሃይማኖት አባት ጋር በጭራሽ አይለያዩ ከትብርት ቤት ሲወጡ አንድ ላይ ይወጣሉ ወደ ትብርት ቤቱ የሚወስደው መገንጠያ ጋር ሲደርሱ ከዛ ተጨባብጠው አንደኛው ወደዚህ አንደኛው ወደ የቤቱ ይሄዳሉ ሲገናኙም እዛ ተጠባብቀው ተገናኝተው አንድ ላይ የተጫወቱ ትብርት ቤት ይሄዳሉ እና ለሌላው እምነት ከፍተኛ አክብሮት አላቸው። በ1963 ዓመተ ምህረት የአንዋር መስጂድ ዋና ኢማም ሆነው መሾማቸው የእምነቱን ተከታዮች በሰፊው አግኝቶ ለማስተማር ትልቅ እድልን አመቻችቶላቸዋል። ይህ ብቻም ሳይሆን የሙስሊሙን ማህበረሰብ መብት ለማስከበርም በርካታ ስራዎችን ሰርተዋል። በመጀመሪያ ደረጃ የሰላም አምባሳደር ናቸው። በርካታ ጥያቄዎች ከሙስሊሙ ህብረተሰቦች ይመጡላቸዋል። ቁጭ ብለው ለእያንዳንዱ ጥያቄ መልስ ይሰጡ በጽሁፍ መሰጠት ያለበት ከሆነም በጽሁፍ ሲሰጡ ቆይተዋል። የኢድ አረፋ በዓል እና የመውሊድ በዓል ኢትዮጵያ ውስጥ እንዲከበር ከለስላሴ መጨረሻ ዘመን አመታት ጀምሮ እስከ ደርግ መጀመሪያ ጊዜ ሲታገሉ ቆይተው ይሄንን በአዋጅ እንዲታወጅ አድርገው እንዲፈቀድ ተደርጓል። ከዛ በፊት እስልምና ሃይማኖት በዓል እንዲኖረው ተብሎ እንትን የተባለበት ጊዜ የለም። እንዲሚከበርበት ጊዜ ወቅት አልነበረም። ያንን አድርገዋል። ከዛ በኋላ ደግሞ ከደርግ ካለፈ በኋላ ደግሞ ያው የህትመት ውጤቶች ላይ የመጣው መጠነኛ ለውጥ የህትመት ውጤቶች በደንብ እንዲሰራጩ በደንብ እንዲስፋፉ ተደርጓል። መሰረቱ ግን ሐጂ መሐመድ ሳኒ ሀቢብ ያስቀመጡት ነው። ይሄኛው እንግዲህ ከሁሉም በጣም በላጭ የሆነውና ታሪካዊ ምንለው ኦሪጅናል ደብዳቤ ነው። በጣም ትልቅ እንትን ነው። ለምክንያቱም ኢትዮጵያ ለመጀመሪያ ጊዜ ኢዳል ፈጥር በዓል በብሔራዊ ደረጃ ሲከበር ሐጂ መሐመድ ሳኒ ሀቢብ የታላቋ ኖር መስጊድ ኢማም ሆነው በዓሉን በመሩበት ወቅት ያደረጉት ንግግር ነው። ይሄ በጣም ትልቅ እንትን ነው። ኦሪጅናል ዶክመንት ነው። እንግዲህ በወቅቱ የነበረውን ደስታም በመግለጽ መንግስትንም በማመስገን የነበረውን መንግስት በማመስገን በክብር እንግድነት የተገኘን ባለስልጣን ነበርና እሱንም በማመስገን በኋላ ላይ መልካም በዓል ብለው ምስራች ንግግር ያደረጉበት ደብዳቤ ነው። ኢማምና አድርጋቸው ብሎ የዛ ጊዜ ሸህ ተብዬ መማከረው እኔ ነኝ። እሳቸው ቁርአን ተረጎሙ ተብሎ ሰው ይቃወማል። ከዛ በፊት ቁርአን በአማርኛ ስላልተረጎመ ከቶም ሰው ከፈሩ መናሩ እያለ ብዙ ይሳደባል። እኔና ያማከሩኝ የአንዋር ኮሚቴዎች እኔን ያማከሩኝ ምን አልኳቸው፣ መቼም በአርዶል ሀበሻ በአገራችን ውስጥ በጠባይም በአቋምም በእውቀትም በችሎታም ተሳቸው የተሻለ ሰው አይገኝም። ጥሩ ሰው ናቸው እሳቸው። እሳቸውን ኢማም ብታደረጓቸው በጣም ጥሩ ነው ብዬ ነው የሰጠዋቸው። በእስልምና ጉዳዮች ከፍተኛ ምክር ቤትን ከማቋቋም ጀምሮ በመምራት እስከ ዕለተ ሞታቸው ድረስ አገልግለዋል። በዛን ዘመን እንዳሁኑ አልነበረም። ገንዘባቸውን ገዚያቸውን እያወጡ እንጂ ከእስልምና ጉዳዮች ከፍተኛ ምክር ቤት የሚገኝ ነገር አልነበረውም። የሚገርም ዋና ኢማሙም ሆነው ሲገቡ 150 ነው ወዘር የመወዙ 150 ብር እስቲሞቱ ድረስ 350 ናት ደመወዛቸው። ነጋዴ ያግዛቸዋል። ያህያ የሚባል ደግሞ ሰዎች እያመጣ እሱ ያግዛቸዋል ይረዳቸዋል እንጂ ደመወዛቸው 350 ነች እስከሚሞቱ ድረስ።
ደብዳቤዎቹ እንግዲህ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ተብሎ ነው ለመጀመሪያ ጊዜ ተቋቋመውና አሁን ይሄ ለምሳሌ እሳቸው ሹመት ያገኙበት ነው። የኢትዮጵያ ከሁሉ አስቀድሞ የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ መመሪያ አባል ሆነው በመመረጡ እንኳን ደስ አለው ይላል። ልባይ ደስታችንን በመግለጽ የታለቦትን ከባድ ኃላፊነት በቅንነት በትጋትና ጉባኤውን ለማገልገል እንዲያስችሎ አላህን ለምናለን። የመንፈሳዊ ጉባኤው ስራው በተቃና ይሁን ዘንድ በማሰብ እርሶ በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር መምሪያ በጉባኤው ዋና ሊቀመንበርና የፈትዋ ኮሚቴ አባል ሆነው እንዲሰሩ መወሰኑን እየገለጽኩ በተመደቡበት ስራ ተጠንቀቀው መልካም አገልግሎት እንዲያበረክቱ አደራ ጭምር አስተዋውቃለሁ ይላል። ሙስሊሞች ታላቁን በሀገር ውስጥ እንግዲህ የሚዘከር የመብት ሰላማዊ ሰልፍ በአዲስ አበባ ከተማ ያደርጉና ከፍተኛ ህዝቡን በሙሉ ያሳተፈ ከተማውን ያጥለቀለቀ ሰልፍ ተደርጓል። የመብት ጥያቄ ነበር። በዚህ ጊዜ ህብረተሰቡ ለማወናበድ የሚፈልጉ ወገኖች አሉ። ሀጂ በዚህ ሁኔታ ህብረተሰቡን ለአደጋ ሊያጋልጡ አልፈለጉም። ምን ያደርጋሉ? የሀገር ሽማግሌዎችን፣ ምሁራኖችንና እንዲሁም ደግሞ ታላላቅ ዑለማዎችን ሰብስበው እኛ የችግር መንስኤ መሆን የለብንም፣ መሆን ያለብን ይህን ነገር ከሚያረጋጉት ወገኖች መሆን አለብንና ለጊዜው ወዴት ይሄዳል የሚባለውን ነገር እንመልከት ብለው ያረጋጉ ሰዎች ናቸው። አባቴ ከእናቴ ከወይዘሮ ኩብራ ሰይድ የወለዷቸው 8 ልጆች ነን። አብዛኛውን የቤተሰብ ኃላፊነት ወስዳ ልጅ ቤቱን ስትመራ የነበረችው እናቴ ነች። አባቴ አንድም ቀን ልጅ ሲቆጡ ሰምቼ አላቅም። እስከ ህይወታቸው መጠን ድረስ ልጆች ሲያጠፉ እናቴን ተጣርተው አንድ ነገር በያቸው ከሚሉ በስተቀረ ተናግረው አያውቁም። እኔ በጣም ምፈራቸው ሰው ነበሩ። በጣም ከልክ በላይ ፈራቸው ነበርና አባቴ እስከሚሞቱ ድረስ እስከማስታውሰው በህፃንነት ያላውቅም። ነፍስ ካወቅኩ ጊዜ ጀምሮ ግን አባቴ አጠገብ ቁጭ ብዬ ተመግቤ አላቅም። በጣም ነው ምፈራቸው የነበረው። ተናግሬያቸው አላውቅም። ሀጂ መሐመድ ሳኒ እኔ ማቃቸው በውጭ ነው፣ በሀገር ውስጥ አይደለም። ያን ጊዜ እኛ ህፃናቶችን መካ ውስጥ ሀጂ መሐመድ ሳኒ በሚመጡበት ጊዜ እሳቸውን ይዘን ወደ ሀረም ልትቀደሰው ሀረም እንገባለን። ከዛ ምክራቸውን ይሰጡናል። ስለ ኢትዮጵያ ገጽታ ይነግሩን ነበረ። ስለ ኢትዮጵያ ማንነትና ምንነት መዲናም ሲሄዱ የኢትዮጵያኖች ታሪክ በነቢዩ ዙሪያ ምን እንደሚመስል፣ የእስልምና ታሪክ እንቅስቃሴ ምን እንደሚመስል እኛንም ያስተምሩ ነበር። እሳቸው ከዚህ ነው የመጡት። እኛ ያደግነው መካ ውስጥ ነው። ግን አንድ ጊዜ ማስታውሰው ማረሳው ከመግሪብ እስከ ኢሻ ፕሮግራም ነበረ። ሸሰይድ አሉዊ ማሊኪ እዛ ደርሰን ተመልሰን ሙከቢራ የምንላት እዛ ነው የሚያደርጉባት ቦታ ስር አለች። እዛ ተቀምጠን ያው ወንድሜን በጎን የነበረ በአጋጣሚ ኋላ ደም አሉኝ። እየተማርክ ነው አሉኝ። አዎ። ትምህርትህ ምንድን ነው ሲሉኝ ዘመናዊ ትምህርት ነው እየተማርኩ ያለሁት። አይ ሐዲስና ቁርአንንም ቀላቅላት አሉኝ። ያው በመሻይኮች ከመግሪብ እስከ ኢሻ እሰማለሁ እመገባለሁ አልኳቸው። ታውቃለህ ወይ ከዚህ ቦታ ላይ ምን እንዴት ተንቀሳቀሰ አሉኝ። በኋላ ምንድን ነው የተንቀሳቀሰው አልኳቸው። ይህ እስልምና እኮ ስደቱ ከዚች ቦታ ነው የወጣው፣ ከዚች ከመካ። ሀጂ መሐመድ ሳኒ አላህ ለሚወደው አኸላቃቸው ጥሩ አኸላቅ ነው። አላህ የሰጣቸው አኸላቅ ችሎታ ሰጥቷቸዋል፣ ሒልም ሰጥቷቸዋል። ቢሰርባቸው ቢያወግዟቸው ምን ቢሏቸው ምንም መልስ አይሰጡም። ሁለተኛ ዒልም ሰጥቷቸዋል። ዒልማቸው መቼም እንግዲህ በሀበሻ በሀገራችን ተሳቸው የተሻለ ሰው ይገኛል ማለት አይቀሰድም። ሌላው ለሁሉም ተናናሽ ናቸው። እንግዲህ እማቀላቸው ጠባይ ባጭሩ ተዋዱእነታቸውን ለሰው መተናነሳቸውን፣ እውቀታቸውን፣ ችሎታቸውን ይህንን አውቅላቸዋለሁ። አንድ መጽሐፍ ለመጀመሪያ ጊዜ መልእክተ እስላም በሚል ርዕስ ጽፌ የሚያርምልኝ ዓሊም ስፈልግ ሀጂ ኢብራሂም አብዱሰላም የሚባሉ
ሳቸው መጻፉን ካዩ በኋላ ይሄን ሐጂ ማያት አለባችሁ ብሎ ሐጂ መሐመድ ሳኔ ሐቢብ ጋር ወሰዱኝ። እዛ እንግዲህ መጻፉን ካዩ በኋላ ሐሚ በመጻፉ በጣም ደስ ብሏቸው በራሳቸው ብቻ መጻፉን ከማየት ይልቅ ኮሚቴ ለማቋቋም ፈለጉ። የኮሚቴ እንግዲህ ከዑለማዎችና ከመሁራን የተውጣጣ ኮሚቴ ነበር። እዛ ኮሚቴ የመጻፍ እንግዲህ ሪቪው ሲደረግ ወይንም መጻፉን ሲያዩት ለሌሎችም ተመሳሳይ መጻፎች ወደፊት ለሚመጡ ይህ ኮሚቴ አብሮ ሆኖ እንዲሰራ ከሳቸው ጋራ ጥያቄ ያቀርቡና ኮሚቴውም ተስማማ ሞሮለስ። በዚህ አጋጣሚ ስለ ሐጂ የበለጠ ማወቅ ጀመርኩ። ሐጂ መሐመድ ሳኒ አሁንኛን ሁላ ለማፍራት አዲስ አበባ እንዲያርጉ ዑለማ ለመፍሰስ ለዚ ሁላ ዑለማ ምክንያት የሆኑ ሐጂ መሐመድ ሳኒ ናቸውና በጣም አስተዋጽኦ ያደረጉ የዕልም አስተዋጽኦ ያደረጉ የሰላም አስተዋጽኦ ያደረጉ በኋላም ደግሞ የደርግ አባልም ነበሩ። ተክርስቲያኑ አቡነ ተክለ ሃይማኖትም ይባሉ ነበሩ። እሳቸው ጋር የደርግ አባልም ነበሩ። እንግዲህ የመጅልስ አላችንም ደግሞ ለመጅልሱም የዛ ጊዜ ቢሪዚያንት አይባልም ሊቀመንበር ነው። የመጅልሱም ሊቀመንበር ነበሩ። ዓለም አቀፍ የሆኑ ሃይማኖታዊ ስብሰባዎችም ተካፍለዋል። በጣም ብዛት አላቸው ሃይማኖታዊ ግሩፕ። የእስልምና አረብ ሊግ ስብሰባዎች ላይ በታዛቢነት ኢትዮጵያ አባል ባትሆንም ሌሎችም ሃይማኖትን የሚመለከቱ ዓለም አቀፍ የሆኑ ስብሰባዎች ላይ ሶቪየት ህብረት በሚባልበት ጊዜ ሶቪየት ህብረት ሄደው ተካፍለዋል። ሊቢያ፣ ሌሎችም ሀገሮች እንደዚሁ ተካፍለዋል። አገር ውስጥም የአረብ ሀገራት ወይም የሙስሊም ሀገራት መሪዎች በሚመጡበት ጊዜ ተቀብለው ብዙዎችን አነጋግረዋል። ያው የሙስሊም ተወካይ ሲሆኑ በወቅቱ ከነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጋር የጠበቀ የስራ ግንኙነት ነበራቸው። እንደዚህ የስሙላ ወይ የዲፕሎማሲ የፕሮቶኮል ምናምን ሳይሆን አብሮ የሚሰሯቸው ብዙ ስራዎች ነበሩ። እንደ ሀገር እኩል ነው መብታችን። እነሱም በጣም ፖዘቲቭ የነበሩ አባት ነበሩ። በሰዓቱ ከእሳቸው ጋር ጥሩ ግንኙነት ነበራቸው። ከአቡነ ተክለ ሃይማኖት ጋር በጣም የቀረበ ግንኙነት ነበራቸው። አቡነ ተክለ ሃይማኖትም ትልቅ የኦርቶዶክስ አባት ነበሩ። በጣም በእምነታቸው ጸንተው አማኙን በትክክለኛው መንገድ መርተው ለጥቅም ለልዩ ልዩ መደለያ አልገዛም ብለው በነጠላ ጫማና በበደ እግራቸው ቤተ ክህነት ውስጥ ገብተው ያለፉ ሰው ናቸው እና ብዙ ታሪክ ያላቸው አባቴም እንደዛ ናቸው ብዬ ገምታለሁኝ። በዓል ሲኖር አብዮት አደባባይ ዝግጅት ኖሮ ቤተ መንግስት ሲጠሩ አባቴ በታክሲ ነበር የሚሄዱት። የታገሉትም ለጥቅም ሳይሆን ሐጂ ሳኒ መኖሪያ ቤት እንኳ አልነበራቸውም። ማለት ትንሽ መጠለያ ነበራቸው። መኪና እንኳ አንድ በጎ አድራጊ ነው ሲሰጣቸው እንጂ መኪና እንኳ ገዝተው ያ ሁሉ ችሎታ እያለ እንዴት ሐጂ መሐመድ ሳኒ በግራቸው ይሄዳሉ ብሎ አንድ ማርኬዝ መኪና ገዝቶ ነው ያበረከተላቸው። መጅሊሱን ወይም ደግሞ ምክር ቤቱን የእስልምና ጉዳዮች ምክር ቤቱን ለማቋቋም በተደረገው እንቅስቃሴ ውስጥ ለዚህ ምስረታ ተገቢ ይሆናሉ ያሏቸውን ሰዎች በማሰባሰብ በማስተባበር እና በመጨረሻም መጅሊሱን በመመስረት እና የመጀመሪያው ሊቀመንበር ሆኖ እስከ ዕለተ ሞታቸው ድረስ እስከ 1981 ዓ ም ድረስ በሊቀመንበርነት የመሩት ትልቁ ነው። አባቴ በድንገተኛ የልብ ህመም ነው የሞቱት እና ሙስሊሞች ብቻ አይደሉም የቀበሯቸው፣ ሌሎች እምነትም በተለይ የኦርቶዶክስ አባቶች የኦርቶዶክስ አማኞች እኩል ከሙስሊሙ ጋር ነው የቀበሯቸው። አንዋር መስጊድ የራጉኤል ጎረቤት አጎራባች በመሆኑ እዛ አካባቢ ያሉ
ሙስሊሙ ክርስቲያኖች በጣም በጣም ያከብሯቸው የነበሩ አባቴ ናቸው። በኢትዮጵያ ውስጥ ብቻ ሳይሆን ብዙ ሰዎች ከሌሎች አገሮችም ትልቅ ሰዎች ቀብር ስነ ስርዓት ጋር ያወዳድሩታል። የአባቴ ነው ቀብር ስነ ስርዓት የመጀመሪያው ረድፍ እንትና ስላም መቃብር ኮልፌ ሆኖ የመጨረሻው እዚያን ወር መስጊድ ነበር ማለት ያዲስ አበባ ህዝብ የቀረ የለም እሳቸውን ለመሸኘት ይወጣው ያን ጊዜ ይሄ ምን እናሰኛል በዛን ጊዜ አነበብኩት ወነተም ሀጅሳኔ ያልታወቁ ከንዝ ነበሩ ከንዝ ማለት ልዑል ነበሩ ማለት እንችላለን እንቁ ነበሩ ማለት እንችላለን ግን ሳናቀው ማንነታቸውን የተሰናበቱ ሰው ናቸው ማለት እንችላለን አሁን ያንን ታሪካቸውን ማስተዋወስ ያስፈልጋል ማለት ነው እሳቸው ሲሞቱ አስተዋውሳለሁ አያቴ ደሴ ከተማ ላይ የሆነ ሰው መጥቶን መርዶ ሲነግራት ተማሪ ያለሁኝ ለቅሶ ተቀምጣለች አለቀ ምንም ዝምድና የለንም እንግዲህ ምን ያህል ፓወራቸውን ተመልከች አሁን እሳቸው የደሴ ሰው ስለሆኑ ምናምን አይደለም ሌላ ሪሞት ኤሪያ ላይ ሌላ ቦታ የሚደርስ ስለሳቸው ብታወሪ ተመስጦ ማያወራሽ ተመስጦ መልስ ማይሰጥሽ ሰው የለምና የነበራቸው ተጽዕኖ በጣም ከባድ ነው በጣም በጣም Thank you.